سلام ጤና ስትልን እዚ ስቱዲያችን የተገኛችሁና በየቤታችሁና በተለያየ ቦታችሁ ናችሁ ይሄን ዝግጅት የምትከታተሉ ሁሉ የእንቆቅልሽ የመዝናኛና የጥያቄና መልስ ዝግጅታችን ተጀመረ አበበ ፈለቀ ነኝ አብራችሁን ቆዩ እንግዲህ እንደተለመደው ሁሉ በዛሬው ዝግጅታችንም የተለያየ እንግዶች እዚ ስቱዲያችን ውስጥ ታድመዋል በተመልካችነትና በተወዳዳሪነት የተገኙት እንግዶቻችን 15 ጥያቄዎች ተጠይቀው 15ቱንም ጥያቄዎች መመለስ ከቻሉ የ35000 ብር ተሸላሚ ይሆናሉ ማለት ነው እዚ ስቱዲያችን የተገኛችሁ ተወዳዳሪዎችና በያላችሁበት ሆናችሁ ከቤተሰብ ከዘመድ ከወዳጅ ከጓደኛ ጋር ሆናችሁ አብራችሁ ይሄንን ጨዋታ እየተጫወታችሁ እየተዝናናችሁ እየተማራችሁ የምትገኙ ሁሉ ለሁላችሁም መልካም እድልን እመኛለሁኝ አብራችሁን ቆዩ እሺ እንግዲህ የመጀመሪያውን እንግዳችንን ነው በመጀመሪያ መጋብዝላችሁ ናትናኤል አለማየው የመጀመሪያ ተወዳዳሪያችን ነው ወደ መድረክ ጋብዛለሁ እናስተሊ ናትናኤል ወንደና መጣ ወንደና ቆይ እሺ እንግዲህ እንቆቅልሽ ዝግጅታችን እዚህ አዲስ አበባ ውስጥ የተደረገ ነው የሚገኘው ከዚህ ቀደም ከአሜሪካ የተላለፈ የነበረው እንቆቅልሽ ዝግጅት ተከታተል ነበር? በደንብ ነበር የምከታተለው። እንዴት አገኛቸው? ዛ አሜሪካ ያሉ ኢትዮጵያውያን በዚህ ዝግጅት ላይ ታደሙት እንደው ችሎታቸውን ብቃታቸውን እንዴት አገኘው? ሁሉንም ባልከታተልም የተወሰኑትን ባየዋቸው አቅማቸው በጣም ጥሩ ነውና ብዙ ነገራቸውን እንዳደረሱና ብዙ ነገር በአገር ቤት የሚያስታውሱ እንደሚያስታውሱ ተረድቻለሁ። እሺ በጣም ጥሩ። እንግዲህ እዚህ አዲስ አበባ ነው የምንገኘው። በምን ሙያ ነው ወይ በምን በትምህርት ላይ ነው ያለው? እኔ ሙያዬ መርከበኛ ነኝ። በምክትል ካፕቴን ወይም ቺፍ ኦፊሰር በሚባል ተመርቄያለሁ። እና መርከብ ይዘህ ተጉዘህ ታውቃለህ? ምን የት ላይ ረጅሙ ጉዞ የት ሄድክበት? ረጅሙ ጉዞ እኔ በዱባይ ነው የምሰራው። የዱባይ ባላፕቶሽ መርከብ ነው ገልፍ ኤሪያ ነው ብዙ ጊዜ የምንሰራውና ረጅም ርቀት እንደ ወራት ርቀት ይጃላቅ ምን ያለ ነው ረጅም ጊዜ ይልክበት ጊዜ ለጊዜ ሲከመር ረጅም ጊዜ አንድ ትሪፕ 4 ቀን 5 ቀን ምንድነው እንደው ከመርከበኛ ፍራቻዎች ውስጥ አንዱና ዋንኛው ምንድነው በተባለ ምትላለ ያው ብዙ ጊዜ የሚያስፈራን ማዕበል ነው ማዕበል በመጣ ቁጥር በቃ ብዙ ክሮች ይጨነቃል እንጨነቃለን ያጋጋጥ መካከል እንዴት ነው እንዴት ተወጣው ኦ ያው ስራይን በሚገባ በመስራት በመስራት ተወጥቻለሁ እሺ በጣም ጥሩ እንግዲህ ዛሬ መርከበኛ ሳይሆን የጥያቄና መልስ ድራችን ተካፋይ ሆነ እዚህ ተገኝታል 15ቱንም ጥያቄዎች መልሰ 35000 ብር ለመውሰድ ዝግጁ ነህ እንግዲህ ከረዳኝ መልካም ድል በጣም ግሩም እንግዲህ ተመልካቾቻችን እንደምታውቁት የመጀመሪያ ጥያቄያችን እንቆቅልሽ ነው እንቆቅልህ ምን አውቅልህ ቀይ ሙሽራ በነጭ አጥር ታጥራ ሀ ጎጆ ለ ምላስ ሐምሩሃ ጥርስ መ ከንፈር ቀይ ሙሽራ በነጭ አጥር ታጥራ ለማስታወስ ያህል 3 መልስ የማግኛ መንገዶች አሉ እነሱም አንደኛው ወደ ህዝብ ጥያቄውን በማቅረብ ከህዝብ መልስ ማግኘት ነው ከተመልካች ማለት ነው ሁለተኛው 3 ትክክል ካልሆኑ መልሶች ውስጥ አንዱን አውጡልኝ ማለት ነው ሶስተኛው እና የመጨረሻው ደግሞ ለኔ ሀገር ምስት እዚህ ከሶስቱ ሶስቱንም ወይ እያንዳንዱን በፈለከው ቀደም ተከተል መጠቀም ትችላለህ ምን ያሰ ምላስ ይመስለኛል መሰለኝ የሚል መልስ የለም ወይ ምላስ ነው ነው ወይ ሌላ ነገር ነው ምላስ ወጨርሻምስ ቀይ ሙሽራ በነጭ አጥር ታጥራ በትክክል ተመልሷል ምላስ ቀይ ሙሽራ ነች በነጭ ጥርሶች ታጅባለች ማለት ነው ሁለተኛው ጥያቄ ተረትና ምሳሌ ነው ሰው ያለ ስራው ሀ ይዘባርቃል ለ ጎጆ ያቃጥላል ሐምሩሃ የተሰረቀ አህያ ያስተነዳዋል መ ስራ ፈት ይሆናል ደግሞ አለው ሰው ያለ ስራው ሀ ይዘባርቃል ለ ጎጆ ያቃጥላል ሐምሩሃ የተሰረቀ አህያ ያስነዳዋል መ ስራ ፈት ይሆናል
ياسب إذا باركال ميشرشام سوست الدلو تشالو رجت أني أكالو مرسون كالا وكو لا تملكاتش الدلو مستات كتملكاتش سوست الدلو تشالو رجت أني أكالو لا تملكاتش الدلو المستات كسوستو تككل كالو مرسون جست أن بيوت علي مالت عندهم دعمة لأن هي حجر مستات الدلو لماذا تملكاتش فلذي ويقول كولا تكاروس ولا تاندون الدلت التكامل ويدا مو الدل هنت مكرا راسي المكرا ما بتنا همار واقع يتسرق أهياس ندوان إذا بارك الله ينبرك ودا تسرق أهياس ندوان لأس كأير الحمد لله ليبا يا ليبنا تسلونا يسرقونا يينا دان سراو يالونا سودمو يتسرقنا يا قال سراو جبتينا دان هزا ولا بوليسي يا زلمه بتكلم اللي صوتان بتام ترو هينن ሶስተኛው ጥያቄ በርግጠኝነት እናገራለሁ ተመልሰዋለሁ ሶስተኛ ጥያቄ የየብስ ላይ መጓጓዣ ያልሆነው የቱ ነው ها مركب لا مكينة ها مروها بقلو ما بابور مركب من هاتي يكي بتايكو نياك مركب نياك مونا انصار يا لمن مترترنا تياكي مرسونا جين تهوان سوستين يا تياكي نتنو كي سوست يمن برنو توشنو باب زين يومي نورو بزوك زي درام يزالو درام يا عرب أكبر برو يا عرب دراجر بها كاغر است برو ما توجست لايك يا مسبر نو يا سربر نو يا مسابر نو يا متوبر نو يا متوبر يا متوبر ترو أرات تنيا تيجي يا إثيوبيا متوبر نوتلاي يتنيا وكرسي جنيال ها يا أكسوم هولت لا لاليبلا هامروها فاسيلدس ما هارر جغول جنب يدي ميازا لميازا متوبر هم بزير رجع ده ببيو على كم يا مجرد يارك استوت هذا بلا أرجع تاني على الأم لا تملكش لا تملكش ما تلقات علق أهون لا تاني أودله ከሶስቱ ትክክል ካሉት ምርጫዎች ውስጥ አንዱ ይጣለኝ ነው ምርጫዎች ውስጥ አንዱ ይጣለኝ ነው እና የመጨረሻው ድል ደግሞ ለኔ ሀገር መስጠት አይ ቲንክ ያክሱም ሆልት ይመስለኛል ሲ የመጨረሻ ነው مدام ترومري يمجمرو تشون اراتون تياكيوچ عند بچا امراج تتقمحلفه مزي درسال اهون امستنياو تياكي لينا منكنيو هين تياكي كملس كي مجمرياون 500 بر اشنافينتن ارغاقتك معناتن امستنيا تياكي كاهل لا تلو تليتو يميوطا
يدقق غلبا من يبالال ها ابك ل افتا حمروها ابش غلبا ما اكرداما تاكوالين يدقق يدقمني يدقمني ይችላል እንደገና ደግሞ እዛ ስክሪን ላይ ማለለ ከእህል ተላይ ተለይቶ የሚወጣ የደቀቀ ገለባ ምን ይባላል ሀ እብቅ ለ እፍታ ሐመሩሃ አብሽ ገለባ መ አክርዳማ እንትኑ ላንተ ልስጥ ይችላል እድሉ ለወይም ሀገር ለኔ ባሰጠኝ ምን ተመለስ ነበር ابك ابك تل نمبر شي هاجر اثنين هاجر دريدو دريدو ان قدم تساتونيالا ليلى هاجر اوكي غوندر غوندر هيجي يغوندرن تاريخاوي بوتاش گمچي يغوندرن گمب ادرشين تاتچي يغوندرن حزبنا فكرايچي ملسون كافتا قويتا والا نقراتشوالي كإبيس تيليفزيون يتزاقا جيمي كاربلاتشو هي انقوكالي سكشتاتشن اهونم من داكت تلانو كإرفت بفيت ናትናኤል ከእህል ላይ ተለይቶ የሚወጣ የደቀቀ ገለባ ምንድነው ለሚለው ጥያቄ እብቅ ብዬ ገምቻለሁ ግን እርግጠኛ ስላልሆን ኩላንታ ሀገር ሰጥቼ መልስ ብሎኛል መልሱ እብቅ ነው ራስህ እንደገመትከው ትክክለኛ ነበር በዚህ የመጀመሪያዎቹን 5 ጥያቄዎች አልፈህ በሚገባ አልፈህ የ500 ብር ተሸላሚነትን አረጋግጣል ወደ 6ኛው ጥያቄ ነው የቅድም አያት ቅድም አያት ላንተ من هناتشو ها كمات لا شمات شمات همروها كمانت ما منجلات ورا لي مترات تشلال كمانت يمسلي كمانت استيبل لي ورا لي مدرو آيات كرمات كمايات منجلات يمسني بزو كن كمايات يمسني كمايات متر شامس تكاكنا يكدماياته كدمايات لانت من هناتشو يتايون يلاهون باهون ساعت يكوترو يتكوتاترونو بيه بيتاتشو بتلاي تلك سو آيات كدمايات يلبت بيت መልሱን ለማግኘት ምንም ማወላዳቸው ቅማያት አይደለም መልሱ ለወይም ሽማት ነው ልጅ አባት አያት ቅድማያት ቅማያት ቅማንት ሽማት ምንጅላት አንጁላት ፍናጅ ቅናጅ አስልጥ አመልጥ ማንተቤ ደርባቴ እያለ ይከተላል ማለት ነው በጣም ጥሩ እንግዲህ ሁለተኛው ዙር ላይ የመጀመሪያውን 5 ጥያቄዎች አልፈ ሁለተኛው ዙር ላይ ወጣል 500 ብር ተሸላሚነት እናረጋግጣል እና መሰግናለን ተመልካቾቻችን ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁ እንቆቅልሽ የጥያቄና መስና የመዝናኛ ዝግጅታችን አሁንም ቀጥሏል ወደ ቀጣዩ ተወዳዳሪያችን ስናልፍ ኤርሚያስ ተረፈን ወደ መድረክ ጋብዛለሁ እናስተላልፍ እናስተላልፍ እንደናመጣ እሺ አቶ ኤርሚያስ እሺ እንቆቅልሽ እንዴት አገኘው እንቆቅልሽ በጣም ወደው ፕሮግራም ነው ኢቢኤስ ላይ ከሚተላለፉ ፕሮግራሞች ማለት ነው ምንድነው መጀመሪያ እዚህ ራሱ ፕሮግራም ላይ በመጋበዝ ማለት ነው በጣም ደስተኛ ነኝ በጣም እመኘው የነበረው ፕሮግራም ነው ምክንያቱም በጣም አስተማሪ ነው ራሳችንን እንድንፈትሽ ራሳችንን እንድናውቅ በቃ ኢትዮጵያ ኢትዮጵያዊነታችን በማንነታችን ለይተን በደንብ እንድናውቅ
ميارغ برنامج سلونا بيتي هوني بتام مكاتاتلو برنامج يدرس هيك سكاون ستو كاتاتلو سنت تياكوش ملسال نو يمشي رشات لك تياكي تياكو يملس بزوجو نو ملسالو كبي سوتش غار قوتو يتردد دا مالو اه ملسال بتشان مكرتا قالله بتشان يدي تا قالله مالت بتشان سس يال رداتا من يال تياكوش تملسال ما مشلون هال ملسالو مكنياتوم اني ازا بيتم هونكون ازيم هونكون لما شنف وي لما شنف ارلو راسي لما فتش ازي غار ميمطوت ለመማር የመጣው ስለዚህ ምንም ስለዚህ ማሸነፍና የማሸነፍ ሳይሆን የመማር ጉዳይ ነው በጣም ጥሩ እሺ እንግዲህ በምን ሙያ ላይ ነው ያለው በስራ በትምህርት ዓለም ነው ያለው እኔ አርት ውስጥ ነው ያለሁት ወና እዛ ውስጥ ነው ያለሁት እሺ በጣም ጥሩ እንግዲህ መልካም እድል እመኛለሁ አሜን አቤ አመሰግናለሁ በጣም ጥሩ እንግዲህ የመጀመሪያው ጥያቄያችን እንቆቅልሽ ጥያቄ ነው እንቆቅልህ ምን አቅልህ አንዴ ከወጡበት የማይመለሱበት ሀ ትዳር ለ ማህፀን ሀመሩሃ የወላጅ ቤት መ እስር ቤት ለ ማህፀን ሲደገመው ይቅርታ አንዴ ከወጡበት የማይመለሱበት ሀ ትዳር ለ ማህፀን ሀመሩሃ የወላጅ ቤት መ እስር ቤት ለማህፀን ሁሉም ላይ ተመልሳል አ እስር ቤት ለምሳሌ 10 20 30 ጊዜ ወንጀል ሰርቶም ይታሰራል አው ሊመለስ ይችላል የወላጅ ቤትም ያው ምነው በቃ እንከተባልክ በኋላ ተመልሰህ ጓዝን ተከለ ትገባለህ አው ትዳርም 10 ጊዜ አግብተህ 10 ጊዜ ፈተም ተመልሰህም ደግሞ ልገባ 11ኛው ለት ጨምር ይችላል ጨምር ይችላል ማህፀን በትክክል መልሶታል እሺ ሁለተኛ ጥያቄ ለተኛ ጥያቄ ያው ተረትና መስታዬ ነው ዳሽ የራሷን መለጣ ሳታይ በሌላው ትስቃለች ሀ ኤሊ ለ በራሰው ሀመሩሃ ጦጣ መ ዝንጀሮ የራሷን መለጣ ሳታይ በሌላው ትስቃለች ኤሊ ጦጣ መ ዝንጀሮ ዝንጀሮ መላጣላት እንዴ? ዮና አካባቢ መላጣላት ዮና አካባቢ እስቲ በትክክል መልሶታል ለ ዝንጀሮ ሶስተኛ ጥያቄ ለረጅም ጊዜ የሚተኛ እንስሳ ሀ ጉማሬ ለ ፈረስ ሀመሩሃ ዘንዶ መ እባብ ያሰብክ ነው ሲተኛ አይተታቃለ አይ እንስሳዎቹ ግራ ጋቡ ምንድነው ያገ ምንና ምን ናቸው ግራ ጋቡ እ በደረት የሚሳውና ባራት ግሩ እንስሳ ነው እንግዲህ በዛን ጊዜ ባዮሎጂ ክላስ ላይ ተሽተ ፎርፍ ነበር ማለት ነው አዎ አዎ ባዮሎጂ አጭ ለረጅም ጊዜ የሚተኛ እንስሳ ኩማሬ ዘንዶ ፈረስ ሶስት አማራጮች አሉ እንዳትረሳ እሺ ከሶስቱ አንዱን ተጠቅመሃል ሁለት ይቀርዋል እሺ ሁለቱ አንደኛው ተመልካችን መጠየቅ ነው ሁለተኛው ከሶስቱ ትክክል ካልሆነ መልሶች ውስጥ አንዱ ይጣልኝ ማለት ነው ተመልካች ልጠይቅ ተመልካች ባጠይቅ ኖሮ ምን ይሆን ነበር ምርጫ ጉማሬ እሺ ከተመልካች መልስ የሚያውቃለ ስለዚህ ብርስ የሚያክሰው ካለ ኳላም አለ ሲም አለ እሺ ፍሬንድ ስሜ ዮሴፍ መልስ ይባላል እሺ አንዴ በልቱ እዚህ ጊዜ የሚተኛው ዘንዶ ዘንዶ አንዴ የሆነ እንስሳ ቋጠ በኋላ ወይ አጥ ላይ ተጠምጥ ወይ ከምት ሊሆነ ግለ ተጠምጣ አዘ ደግሞ የሆነ ወሳይቶ ሳል ይወቅ ልብስ ይችላል ታይቶ ማለት ዘንዶ ተራ ነበር ዘንዶ ድሮ ዘንዶ ነው አ ተራማ ነበር ስድስት ነበር እሺ እሱ ዘንዶ ነው መልሱ ብሏል አንተ ጉማሬ ብለሃል ስለዚህ እሱን ትቀበላለህ ወይስ በራስህ ትጸናለህ ሁለተኛው ሰው በጠየቀልሽ አትችልም የነን ጥመልስ መቀበል ወይ ማለመቀበል መልስ ነክት ነው እንት ያለ ምንድነው እዚህ ጋር ሁለታስ አሁን ይሄኛው ዘንዶ ትክክል ነው ግን አሁን እዚህ ጋር ጥያቄው ለረጅም ጊዜ የሚተኛ እንስሳ
ለረጅም ጊዜ በልቶ የሚተኛ እንስሳና ለረጅም ጊዜ የሚተኛ እንስሳ እንደዚህ ዴት ነው ጉዳዩ ያለዛ ከጨዋታው እጪ ነው አይደል ለማራር ለመጣውት ሀመሩ አዘንዶ የመጨረሻ ማለት አዎ ታይ ታይ ለተነሳ ለተዘጋጀ ነው ተሰ ኖ ይፈልገምጣ እንዴ ለረጅም ጊዜ የሚተኛ እንስሳ ሀመሩ አዘንዶ በትክክል ማለት ነው yes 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 አራተኛ ጥያቄ እንግዲህ ይቀርህ አንድ አማራጭ ነው ከሶስት ትክክል ካልሆነ መልሶች ውስጥ አንዱ ይውጣልኝ ማለት ነው አራተኛ ጥያቄ የመጀመሪያው በኢትዮጵያ የተገነባው የሲሚንቶ ፋብሪካ በአሁኑ ሰዓት ምን ተብሎ ይጠራል ሀ ደርባ ለ ሙገር አምሩሃ ናሽናል መ መሰቦ እሺ ለ ሙገር የመጨረሻ መልስ አው ሙገር ሌላ አው ሄ ነው ይሄ ምልስ ይሄ ተመልካቾች ምን ትላላችሁ የመጀመሪያው በኢትዮጵያ የተገነባው የሲሚንቶ ፋብሪካ በአሁኑ ሰዓት ምን ተብሎ ይጠራል ኤርሚያስ ሙገር ብሏል መልሱ ግን ናሽናል ነው የመጀመሪያው ዙር ላይ ኮድድሮ ተሃል ያው ግን የምትችለው ማክላውታል ማለት ነው እሺ እሺ ተመልካቾቻችን ከኢቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። አብራችሁን እስከመጨረሻው እንድትቆዩ ግብዣችን ነው። ወደ ቀጣዩ ወዳጃችን ነው ማመራው። መልክተ ደጀኔን ወደ መድረክ ጋብዛለሁ። እንኳን ደህና መጣሽ መልክተ። ሺ መልክተ እኔ ማውቅሽ ድሮ FM አዲስ 97.1 ላይ የጥያቄና መልስ ውድድር ላይ እጅግ በጣም ተካፋይ እንደነበርሽ ነው። ስለሱ እስቲ መለስ አርገሽ አጫውቺ። በኤፍኤም ያው የመጀመሪያው በኢትዮጵያ የመጀመሪያው ኤፍኤም ፕሮግራም 92 ነው ጀመረው ግንቦት 27 ላይ። እዛ ላይ ሮብ ጧት ነበር መሰለኝ። ሮብ ጧት በዳግማዊ ታሪኩ የሚዘገ ጥያቄ ነበር። እና እዛ ላይ የተለያየ ጥያቄዎች በመሳተፍም በማዘጋጀትም እንትል ነበር። ጥሩ ቀት የሚሰጥ ፕሮግራም ነበር። እና ጥያቄም ተሰጪው ነበር ለዳግም ጥያቄም አዘጋጅ ነበር አልፎ። ስለዚህ እኔ ዛሬ ጥያቄም ከሚያወጣ ሰው ጋር ነው ማለት ነው ውድድሩ የሚካሄደው። ያው ግን ከለረጅ ከተወሰነ ጊዜ በኋላ አቁም ያለው መሰለኝ። እንግዲህ በዛ ልምድሽ በመነሳት ይሄንን የእንቆቅልሽ ጥያቄና መልስ ውድድር እንዴት አገኘሽ? ሲጀምር በጣም ደስ ያለኝ አንደኛ የኤፍኤም የመጀመሪያ ጋዜጠኞች በቃ ማትገኙ ምርጦች ነበራችሁ ለኔ። አንተ አበፈለቀ ዳግማዊ ታሪኩ ነፍሳ ተገኝ በቃ ማይገኙ በጣም ምርጥ ጋዜጠኞች ነበሩ። ሄዳችሁ ነበር በማል ተቋርጦ ነበር ከሚዲያ ባለ በረቃችሁ ተመልሳችሁ በጣም ደስ ብሎኛል። ዛሬ ምን ያህል ዝግጁ ነሽ? እንግዲህ ከድሮ ልምድሽ በመነሳት 15 ጥያቄዎች ናቸው ያሉት እና 15ቱን ጨምረሽ ሌላም ጥያቄ ሁላ ራስሽን ጠይቀሽ ተመልሻለሽ ወይስ እንዴት ነው? እስቲ ሞክራለሁ። እሺ መልክተ እንግዲህ መልካም እድል። የኛንም ጥያቄዎች ወደፊት በማውጣት እንደምትተባበሪን ተስፋለን። መልካም እድል እመኛለሁ። እሺ አመሰግናለሁ። በጣም ግሩም። እንግዲህ መልክተ የመጀመሪያው ጥያቄያችን ነው እንደምታውቂው እንቆቅልሽ ነው። እንቆቅልሽ ምን አውቀልኝ? ዱር ውስጥ ገብቶ የማያንኮሻኩሽ ሀ አዳኝ ለነብር አምሩሃ ቅማል መ እባብ። ዱር ውስጥ ገብቶ የማያንኮሻኩሽ ስሙድ መጥራት ደስ ባይልም ሀመሯ ቅማል መስል በትክክል መልሰዋለች። ሁለተኛ ጥያቄ ተረትና ምሳሌ ነው። አይን አይቶ ዳሽ ሀ ያለቅሳል ለ ይጠቅሳል ሀመሯ ሆድ ያዝናል መ ልብ ይፈርዳል። አይን አይቶ ልብ ይፈርዳል ምን ማለት ነው? ያው አይን በመታየው ነው ልብ የሚፈርደው። አይን ነባራዊ ሁኔታ ያያል ግን ዋናው ፍርዱ እና የጀጅመንቱ የሚባለው ነገር
بحالا بلب بشاس بشن متوسيم. عين أيتو لبي فردال بتكلم من سؤالك. فوست مرسي ماجنيا من غرو تشالوش نسون متكم بمتفلك بسات متكم دمتشيلة ما استوى سودالو فوست تيني تياكي. تسيات مالت من مالتنا. تسيات مالت من مالتنا. ها ودك تلاليت لا أنا جاقلاي حمروها مساعات لاي ما مشيت لاي. حمروها مساعات. مساعات لاي. ما ناتشو تسيات يميلت. ما نبي نقرأ تسيات. أنت شو هون ست نقرأ بمنين عرفت نقرأ ستنا تتكلم على تيمات تسيات. مرت كساعات لما مرت نو تسيع هذا لما مرت نو ميتر شاملز أمره تسيات مالت من مالت نو هامروها مساع ساعات لاي بتكل من السالج ملك تدار على مسني علش أنيفرساري بنا ميبارون نقدر تكبر علش هاي قنا درسكم جي قديش فلا مالك أردتني أتيجي لهاي أمتات بتدار ينورو بالناميست يميك أبرو تدار زمن مني بالا ها يلول زمن لا يورك يبيلوي همروها يأكل الزمن ما يفسع زمن يورك يبيلوي أدنى سو خمسة ليا كبر أمارات للتقام؟ تشالش هاقر لساتينا؟ هاقر باساتي من تيونا برا يا فسا زمن بس إيش؟ سو من ما ننام ساتي؟ هاقر نو كتما كتما يفلك شو؟ كتما عدي سابا عدي سابا نكد ما قلت شي تزنان شي تمال الشال لك أير كار سابا وجي كتما وزالا كم أربع منج أربع منج أربعة منش هجية هلو بجية هلو بدجية يا أربعة منش لم لامي لم لامون لم لامون مسكاي شيء بتفترو وبتتزنان شيء مرسو يفس هذا الزمن قريب مشيم هو تدار كسمرة تدار تروكونه هلو زمن يفس هذا الزمن مرسو جن ها يلول زمن لول مالت بانجليزيناو pearl تلازي لني أجر مستطش بجيتوش على مالتنا عون أرتيان تيا كي بمجبات أنا كشال أمستيان تيا كي لتكيني علىش إنت يا كي من الشمال هي مجمرة أنظر على اللف الشمال تنو أمس ما تبر معي تشن رجع قط الشمال تنو كاسوس تو مرتش أو تشوست لأن هجر مستات ميلون تك تتك مشبتان كاسوس تك كل كارون مرسو تشوست عندي وتعلين يميلون مرتش أنا تامل كاشني متيج مرتش أنا دالو ناتش أمستيان تيا كي يا علم أتشن يساق نجوس يمي بالو بلاتشو جرما يا لما أتشن يساق كبر وسن يازو من يهل سال من يهل ساعات يا لما قارت سكون ها سوس ساعات كسدس دقيقة لا ولا ساعات كاربارات دقيقة عمرها سوس ساعات كهيرات دقيقة ما ولا ساعات كهيرات دقيقة هن عمره هذا لا قلت أني نت ماشي دقيقة وشو ناتشو أربارات نهارات مين لماذا نو هانا همرو هالك كبير؟ هو لسات نيساق، لسات كاربارات وركهارات. ماشي؟ دزانا. لا تملكش، مسات تشال. تشال. تملكش ديرة راتي ميشيل سؤال لك ريه يساق ونو بس مي بالون. بلا شكرمان ماوك يلا مثلاً. ريكورد يسبر ربط كبروسة نيازو بني هالساعات يلا ما قرأت سكونون تيجي. قد إزاو بتابعليش تابعليش ميوكرا لا أسابي كيرا سلازي مايو بلسات كايرا بلسات كايرا ديكا يا علماء تشني ساق نقصي ميبالو بلا شكر ما يا علماء تشني ساق كبرو سنيازو من هل ساعات يا علماء قرأت سقونو ملكته ما بلسات كايرا ديكا بلا لج ملسو ها؟ اللي قمت له
ግምት ነው 2 ሰዓት ከ24 ደቂቃ ያው የመጨረሻ መልስ በለሻ መልሱ መጀመሪያ በዝረራ ያስወጣሻቸው ውስጥ ነው ያለው ሀ ወይም ሀመሩሃ ሀ 3 ሰዓት ከ6 ደቂቃ ነው ሪከርድ የሰበረበት ሰዓት አምስተኛ ጥያቄ ላይ የመጀመሪያውን ዙር ሳጨርሽኝ ወጣሽው ራብና መሰግናለን መልክተ እሺ ተመልካቾቻችን ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁ እንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው ካፍታ ቆይታ በኋላ ከሌላ ተወዳዳሪና ከሌሎች ጥያቄዎች ጋር በድጋሚ ተጠብቃችኋለሁ የትም እንዳትይ ተመልካቾቻችን ከኢቢኤስ ቴሌቪዥን የተጋጀ የሚቀርብላችሁ እንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። በድጋሚ አብራችሁ እንድትቆዩ ግብዣችን ነው። ወደ ቀጣዩ ተወዳዳሪያችን ስናልፍ ሀብታሙ ቸኮልን እናገኛለን። ወደ መድረክ ጋብዛለን። እንኳን ደህና መጣ ሀብታሙ። እንደ ስም ሀብታሙ? ያ በምን በገንዘብ ወይስ በባህሪ? በጤና በጤና ዋናው ስም። በትምህርት በስራ በምን ላይ ነው ያለው? በሁለቱ በሁለቱ። ምን እየተማርክ ነው? አካውንቲንግ የተማርኩ ነው። እሺ። በአካውንቲንግ ትምርት ስራህም እንደዛው ነው? ስራ የማኔጅመንት ላይ ነው የምሰራው። ስለዚህ ሁለቱ ተጣመሩ ማለት ማትቻል ጥሩ የማኔጅመንት ሰው ሆንኩ ማለት ነው። በጣም ግሩም መልካም እድል እመኛለሁ በትምርትህም በስራህም። ጥያቄዎቹን እንዴት አገኛችሁ? እስካሁን የምታይ ከሆነ የንጎቆልሽ ቆንጆ ቆንጆ ጥያቄዎች አሉ። ተለይ አገራዊ ነክ የሆኑ ነገሮች ማለት አንዳንድ ጊዜ ጀስት ሰለጠን ብለን የምንተዋቸውን አንዳንድ የሀገራችን ታሪኮች ቋንቋዎች ሞር ምን አስተውስበት ነገር ነውና በጣም ቆንጆዎች ናቸው። እሺ በጣም ጥሩ። ወደ ጥያቄዎቻችን እናምራ። መልካም እድል እመኛለሁ። እሺ የመጀመሪያው ጥያቄ እንቆቅልሽ ነው። እንቆቅል ምን አውቀልህ? ሲያበሉት የጠገበ አብልተውት የተራበ ሀ መቃብር ለ ህፃን ልጅ ሀምሩሃ ጅብ መ ከበሮ ሃ ሲያብሉት የተከበ አብልተውት የተራበ ምን ማለት ነው? ሲያብሉት የተገበ ማለት አልሞስት ያው ሰው በህይወት ሲያልፍ ወደ መቃብር ይወርዳልና አልሞስት ካስከሬኑ ጋር ከሳጥኑ ጋር ያው ይሞላል። ከተወሰኑ ወራቶች ወይም አመታቶች በኋላ እንደገና ይራራል። ሰው ይጣፋል ነው የኛ ነጣ ፈንታ ሚናገር እንቆቅልሽ ነው። በትክክል መልሶታል። ሃ መቃብር። ሁለተኛው ጥያቄ ተረትና ምሳሌ ጥያቄ ነው። አለባብ ሰው ቢያርሱ ዳሽ ሃ ምርት በምርት ሆኑ ለ ባረም ይመለሱ ሀመሩሃ ከመሬት አፈሱ መ መሬቱን ቢያለ ለ ባረም ይመለሱ ምን ማለት ነው? ያው ባባባ እንደምናቀው ሰነፍ ገበሬ ወይ ማርሶ አደር እርሻውን ለመጨረስ ብሎ ቶሎ ቶሎ ቢያርሰው ወይ በስራ ሳይጠቀም ቢሄድ ኔክስት ምርቱ ላይ ወይ ምርቱ ላይ አረሞች ይበዛሉ። ስለዚህ ምርቶቹን ደግሞ አረም ይበላበታልና ስለዚህ ባረም ይመለሳል ተመልሶ ይደክማል ማለት ነው። ተመልሶ ይደክማል ማለት ነው። ስለዚህ ከመጀመሪያውኑ አድምቶ በደንብ ደርጎ መስራት መቻል አለበት። መስራት አለባብሶ ቢያርሱ ባረም ይመለሱ በትክክል መልሶታል። በጣም ግሩም። እቤት ውስጥ ድመት ወይ ውሻ አለ? ውሻ አለ። ድመት የለህም? የለም። ጉድህ ፈላ። ሶስተኛ ጥያቄ። ድመት ከበግ አካላት የቱን ትወዳለች? ሀ ልቡን ለ ምላሱን ሀመሩሃ ሳምባውን መ ኮቴውን። ይሄ ካልሆነ መቼም ከባድ ነው። ሳምባውን ነው። ሳምባውን ነው። ድመት ባይኖርህም አውቀኸዋል ማለት ነው። ምንም ጥያቄ የለውም። በትክክል መልሶታል። ሳምባውን። አራተኛ ጥያቄ ላይ እንገኛለን። የዛር በቅሎ ማለት ምን ማለት ነው? ሀ የማትወልድ ለ ሆዳም ሀመሩሃ ቀዥቃዣ መ ጥቁር። እኔ ማቀው ከደንባራ በቅሎ ላይ ቃጭል ተጨምሮ ምናም ይባል ነገር አቃለ። ስተት እንዳልሰራ አገር ልስጥ። አገር ባሰጠ ኑሮ ምን ትል ነበር? ቀዥቃዣ። ኦኬ
ማንን ሰጠኛል? የተወለድኩበት አገር ልስጥ? ይቻላል። ወልዲያ። ወልዲያ። ወልዲያ ሄጄ ሁሉ በጄ ሁሉ በደጄ የወሎን ቆንጆ ያገሩን ልማት ያገሩን ደግነት አይቼ ተዝናንቼ ሀገር ሳትሰጠኝ በገመትከው ብትጸና ምን ነበርበት ብዬ አመሩሃ ቀሽቃዣ በትክክል መልሰው ግምቴ ትክክል ነበር። በጣም ግሩም። ከሶስት የጥያቄን መልስ ማግኛ መንገዶች ውስጥ አንዱን ተጠቅመሃል። አራቱን ጥያቄዎች እስካሁን መልሰህ አምስተኛ ላይ ነህ። አሁን ከመለስክ ደግሞ 500 ብር ተሸላሚ ነህ ማለት ነው። አምስተኛ ጥያቄ። አንዳንድ ሰው በጣም ብዙ ሲያወራ የከንፈሩ ጥግና ጥግ ላይ የሚወጣ ነጭ አረፋ መሳይ ምራቅ ምን ይባላል? ሀ ልጋግ፣ ለ ቆበር፣ አመሩሃ ለሃጭ፣ መ ወርች። ልጋግ አይደለም። ለ ቆበር። የሚጨርሻ መልስ ታውቃለህ? ያ አንደርስ ብዙ ጊዜ ሲያወሩ እዚህ አካይታና ጃስ እንዲ ይላል አሰፋ። ና መልኩ መልስ ምንድነው? ስሙን ታውቀው ነበር ወይስ ግምት ነው? ልጋግ በፍጹም አይደለም። ልጋግ ህፃን ልጅ ነው። ለሃጭም አንዳንድ ሰዎች ጃስ ወይ ሳሊቤት ሲያደርጉ ምናምን ነገር ነው የሚሆነው። ወርችም በፍጹም አይደለም። ስለዚህ ከነዚህ በጣም የሚመሳሰል ካልሆነ ግዴ ተቆበር ነው የሚሆነውና የሚጨርሻ መልስ ያ መልሱ ካፍታ ቆይታ በኋላ ነግራችኋለሁ። ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። እኔ ከእረፍት በፊት የቀረበው ጥያቄ ይሄ አንዳንድ ሰዎች ብዙ ሲያወሩ ከንፈራቸው ጥግና ጥግ ላይ የሚወጣ ነጭ አረፋ መሳይ ምራቅ ምን ይባላል የሚል ነበረ። ልጋግ፣ ቆበር፣ ለሃጭ ወይም ወርች ከሚሉት ምርጫዎች ውስጥ አንዱን ቆበርን መርጧል። ይውጣ ወይስ ይቆይ? ይቆይ ብሏል። ቆበር በትክክል መልሶታል። ወደ ስድስተኛ ጥያቄ ልናልፍ ነው። የመጀመሪያውን ዙር በሚገባ በደል አጠናቀሃል። መልካም እድል በድጋሚ። ስድስተኛ ጥያቄ። ክንፍ ያላወጣ አንበጣ ምን ይባላል? ሀ እጭ፣ ለ ምስጥ፣ ሐመሩሃ ኩብኩባ፣ መ አባ ጨጓር። ለሰው አልሰጥ ማውጣለሁ እንጂ ሀ እጭ የመጨረሻ መልስ። ባዮሎጂ ላይ ምን ነበር? ኩኩባ ምናምን አለ ምን ነገር ድሮ ሸውድ ያለፍ ኮን ትምህርት አሁን ተስተካከለ። በጣም ብዙ ጊዜ ወለና አሁን ሁለተኛም ትምህርት ይመስለው ነው የኛው። እሺ ከሶስት ምርጫዎች ውስጥ አሁንም ሁለት ምርጫዎች አሉ። እጭ፣ ኩኩባ። ለተመልካች ልስጥ? ለሷል ሰጥ ምናምን ብለ ፎክራል? አዎ ግን ያ ሪስክ ላለመውሰድ አንዳንድ ጊዜ አልተርናቲቭ ማስቀመጥ ጥሩ ነው። እሺ ከተመልካች ክንፍ ያላወጣን በጣም ምን ይባላል ለሚለው ጥያቄ መልሱን የሚሞክርለት ያው ድሉን የፈለፈለከው ተመልካች መስጠት መብታለ። እሺ ኩብኩባ ብሏል። አንተ እጭ ብለሃል። ከሁለቱ አንዱን መምረጥ ግድ ይላል። ያ ውሳኔ መቼም ሲሰጥ አንዳንድ ጊዜ አማካሪ መኖርም ይጠቅማል። ስለዚህ ያ ጓደኛዬን ልመነው። እንግዲህ እንደናት እንዳባት አንተን ተማምኖ ኩብኩባ የሚለውን ተቀብሏል። ተመልካቾች በእያላችሁበት የምትሞክሩ እጭ ነው ኩብኩባ? ሁለቱ እንዳልሆነ ግን እርግጠኛ ነኝ። ለና አመ ማለት ነው። የትኛው እንዳልሆነ ማለት ለመ እንዳልሆነ እርግጠኛ ነኝ። ያው ሲመጨረሻ መልስ ኩብኩባ ተቀብሏል። እንኳን ተቀበልከው አመሩሃ ኩብኩባ። ወደ ሰባተኛው ጥያቄ እናመራለን። በዱሮ ዘመን የመንግስት የእርድ ከብት የሚቀለብበት ማዕከል ምን ይባል ነበር? ሀ ጨርጨር፣ ለ ወረገኑ፣ አመሩሃ ብሩንዶ፣
م سقا ميدا مندني قرني امراج تاريخ لا شجر انا كسوست تاريخ لا شجر انا ሶስት ትክክል ካልሆኑ መልሶች ውስጥ አንዱን የማውጣት መብት አለ። ሶስት ትክክል ካልሆኑ ውስጥ አሁን እንዴ አውጣል መጠየቅ ይችላል ያውጣላል አንዱን። ስለዚህ ምርጫዎች ጭንቀት ይጣባል ማለት ነው። ቦርቀቅ ከማለት ነው። ይጣል አንዱ ይጣል። ትክክል ካልሆኑ መልሶች ውስጥ አንዱ ይጣል። ሃመሩሃ ብሩንዶ አይደለም። ሁለት ነገሮች እየተምታቱብኝ ያለ ምንና ለምሳሌ አሁን ጨርጨር የሚለውን ነገር መውሰድ ፈለኩና ምክንያቱም የሆነ ስጋ ቤት ሲያም ያግንቻይቻለውና ስጋ ቤቱ ከተሰየመ ያው ሊሆን ይችላል ያው ፕሮባብሊቲ ሊሆን ይችላል ካልሆነ ደግሞ ስጋ ሜዳ ለውን ሊሆን የሚችለው ስጋ ስለዚህ ሃሎሳድ ሃ ጨርጨር ወይንም ደግሞ በቃ ሶስቱን ነው ሰደል አይ ተፈስ የሚጨርሻ ማለት ጨርጨር በድሮ ዘመን የመንግስት የርድ ከብት የሚቀለብበት ማከል ምን ይባል ነበር? ሃ ጨርጨር ለወረገኑ ወይም መስጋ ሜዳ የሚለው ነበር ምርጫው። እንግዲህ እሱ ምን አለ ብዙ ጊዜ ጥሬ መበላበት ቤት ጨርጨር ነው የሚባለው። ስለዚህ መልሱ እሱ ነው ብሎ ነው የመለሰው። መልሱ ግን ወረገኑ ነው። ጭራሽ አልገመትከው ማለት በጣም እናመሰግናለን። የመጀመሪያውን ዙር አሸንፋል የ500 ብር ተሽላሚ ሆነሃል። መልካም ቀን እናመሰግናለን። ተመልካቾቻችን ከኢቢኤስ ቴሌቪዥን የተጋጀም ይቀርብላችሁ የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። አብራችሁን እስከመጨረሻው እንድትቆዩ ግብዣችን ነው። ወደ ቀጣዩት ወደ ዳሪያችን ነው ማመራው። ሳምራይት ክፍሌን ወደ መድረክ ጋብዛለሁ። እንደና መጣሽ እንደና ቆይ ደናኔ thank you እንግዲህ ዛሬ ጉድ ልታፈይ ነው ወይስ ጉድ ሊፈላብሽ? ጉድ ሊፈላ ነው። እንጎበርሽ ተከታተለሽ? ከታተላለሁ። እንዴት አገኘሻቸው እዛ አሜሪካ ያሉት ወዳዳሪዎችን? ደስ ያሰኛሉ። ጥሩ ነው ያሉት። ጥሩ ነው ያሉት። እነሱን ምናቀር ምናምን አልፈለግሽም? ምክንያቱም አንቺ የድረስ እንደምትጓጅ አላወቅሽ። አላውቅም ገና። በስራ በትምህርት በምን ላይ ነው ያለሽ? በስራ ዓለም ላይ ነኝ ያለሁት። ኦኬ። በምን? በሆስፒታሊቲ ኢንዱስትሪ ላይ ነው የምትሳተፈው። መስተንግዶ በሚለው ማለት ነው። መስተንግዶ ሆቴል ማኔጅመንት ምናምን። ሆቴል ማኔጅመንት ብዙ ይቀረናል ግን ቆንጆ ነን። ጥሩ ነው ያለ ነው። አዎ ያሻሻልን ነው። እሺ በጣም ጥሩ። ምን ያህል ድረስ የምትሄጂ ይመስልሻል? ዛሬ ከባድ ጥያቄ ነው ይሄ። አጣቂው? አዎ እርግጠኛ አይደለሽም? አዎ ይመስለኛል። አዎ ቀል አንዳንዱ ጥያቄ ቀላል አንዳንዴ ይከብዳል። ስለዚህ መመለስ ይከብዳል። እስቲ እናያለን። መልካም እድል በሂደት። ቴንክ ዩ። እሺ ሳምራይት የመጀመሪያው ጥያቄያችን እንቆቅልሽ ጥያቄ ነው። እንቆቅልሽ ምን አውቅልህ? ህዝቡን ገደል የሰደደች ዛፍ ሀ እጸበለስ ለ ጫት ሀመሩሃ ፖም መ ፖሽም ህዝቡን ገደል የሰደደች ዛፍ በመጀመሪያው ጥያቄ መውጣት ስለማልፈልግ ምርጫዎች እየመጣቀም ፈልጋለሁ። ትቻለሽ? እንግዲህ ሶስት ምርጫዎች አሉሽ። አንደኛው ምርጫ ለተመልካች እድል መስጠት ነው። አዎ። ሁለተኛው ሶስት ትክክል ካልሆነ ውስጥ አንዱ ይውጣልኝ ማለት ነው። ሶስተኛው ደግሞ ለኔ ሀገር መስጠት ነው። ወይ የፈለግሽው መጣቀም ትቻለሽ። ላንተ ሀገር ልስጥህና በዛን ጀምር። እሺ። ሀገር ባሰጪ ኖሮ ምን እንደነበር መልስሽ? ኮሽም የሚል ስሜት አለኝ። እሺ። ኮሽም ምርግጠኛ መሆን ባልችልም ግን ኮሽም የሚለው ስሜት አለኝ። ጉቅለሽ ተጫውሽ አታውቂም ማለት ነው? ጫውታለሁ። ምርግጠኛ እንዴት አለሽ? ሻገርን ታክስቲኝ ነው ደብልስ ኒድ። እሺ ጅማ እንደስተ ጅማ ሄጄ ሁሉ በጄ ሁሉ በደጄ ጅማ አባጅ ፋረና እቺ ጎብኝቼ ተደስቼ ተዝናንቼ መልሱ ለጫት አይደለም አ እጸበለስ ነው። እንግዲህ በመጀመሪያው ጥያቄ የመጀመሪያውን እድል ተጠቅመሻል። ግዴታ ነበረ ላለመውጣት ስለፈለግሽ። አሁንም ወደ ተመልካች ጥያቄውን የማቅረብና ሶስት ትክክል ካልሆነ ውስጥ አንዱ ይውጣልኝ ማለት መብት አለሽ። ስለዚህ ወደ ሁለተኛው ጥያቄ እናመራለን። አዲስ አበባ ዩኒቨርሲቲ በቀድሞ አጠራሩ ምን ይባል ነበር? ሀ ኃይለ ስላሴ ለ እቴጌ መነን ሀመሩሃ ሚኒሊክ መ 6 ኪሎ ተረትና ምሳሌ ይሆናል ብዬ ጠብቄ ነበር ይሄን ነገር። እሺ
ኪሎ ነው ቦታውም 6 ኪሎ 6 ኪሎ ቦታው ስለ የሚጨርሻ ማለት አይደለም የሚጨርሻ ማለት አይደለም ድሎችን የቀረሽን ድሎች መጠቀም ትችላለሽ ካሉሽ ኦዲየንስን ጠይቅ ቻሌንጅ ጥያቄዋን ወደ ተመልካች ማውጣት ፈልጋለች ከተመልካች ሊረዳት የሚችል ሰው ካለ ዛሬ እነሱ የፈለክሽ መምረጥ ትችላለሽ እሺ ላንተ ድርሰታለሁ ለተመልካች ድል ባሰጭ ኖሮ መልስሽ ምን ነበር የሚሆነው ለስላሴ የሚለው ነገር ያደረብኝ መጣ አሁን ደሞ አይዶ ነው እሺ ብቲ ኖር ባሰጭ ኖሮ ስነበርም ቲ ለስላሴ እሺ ማን ልበል ስምህን? ቢኒያም ደምሴ ይባላለሁ ኃይለ ስላሴ ዩኒቨርሲቲ። ቢኒያምም ኃይለ ስላሴ ብሏል አንቺም ወደዛ ይሄድሽ ነው? እንደደላው ነበር አዎ። እሺ አመሰግናለሁ ኃይለ ስላሴ የመጨረሻ በልስ ያረጋለሁ። ኃይለ ስላሴ የመጨረሻ በልስ። የአዲስ አበባ ዩኒቨርሲቲ ተማሪ የነበራችሁ ታሪክ የምታውቁ ሰዎች ምን ትላላችሁ? አዎ አዲስ አበባ ዩኒቨርሲቲ በቀድሞ አጠራሩ የቀዳማዊ ኃይለ ስላሴ ቤተ መንግስት የነበረና ወደ ዩኒቨርሲቲ የተሰጠ ስለነበረ የቀዳማዊ ኃይለ ስላሴ ዩኒቨርሲቲ ነበር የሚባለው አንቺና እሱ በትክክል ተባብራችሁ ነው። ሶስተኛ ጥያቄ እህል የማያበቅል መሬት ምን ይባላል? ሀ ደረቆት ለ ጥቁር አፈር ሐምሩሃ ቁሬማ መ በድን እንግዲህ ከሶስቱ ምርጫዎች ውስጥ ሁለቱን ተጠቅመሻል። አንድ የቀረሽ ትክክል ካልሆኑት ምርጫዎች ውስጥ አንዱ ይውጣልኝ የሚለው። እሺ ደሞ ማለደው እርዳታ ነው። ለምን ደማቶች? እኛ ተወዳዳሪዎች ለመርዳት እናደርገው ጥረት ነው። የገመት ሁሌም የሚያወጣው የማይጠበቀው ነውና እንግዲህ እስካሁን ድረስ ጥረት ማድረገው ሊረዳችሁ የሚችለው ነው ማውጣው። እሺ እሺ መርሱ ምንድነው ለዚህ? ይሄም ግምት ነው የሚሆነው ይከብዳል እንት ለማለት ግን አመርሃን አርታለ ኮሬ የሚጨርሻ መልስ የሚጨርሻ መልስ እህል የማያበቅል መሬት ምን ይባላል? ደረቆት ጥቁር አፈር ቁሬማ ወይስ በድን? ሳምራዊት በግምት ቁሬማ ብላለች። ግምቷ ተሳክቷል ትክክል መልስ አለች። ወደ አራተኛው ጥያቄ እናመራለን። እንግዲህ መጀመሪያውን ዙር ላይ ነው ያለሽው። በደርግ ጊዜ ከእንቁጣጣሽ ቀጥሎ ይከበር የነበረው ብሔራዊ በዓል ምን ነበር? ሀ መስቀል ለ የአርበኞች ቀን ሐምሩሃ ገና መ የአብዮት በዓል የአብዮት በዓል እርግጠኛ ነሽ? ወይም የመጨረሻ መልስ? የመጨረሻ መልስ መስቀልና ገና አይደሉም። ለምን መስቀል ያለ በዓል ነው ግን ኢምፕላይ የሚያደርገው አይ ቲንክ ከአለው መንግስት ጋር ያለ በዓል ነው በሚለው አርበኞች ቀን ደግሞ ሌላ ጊዜ እንደሆነ ነገር ይሰማኛል። የአብዮት በዓል ብዬ መርጣለሁ። በደርግ ጊዜ ከእንቁጣጣሽ ቀጥሎ የሚከበረው ብሔራዊ በዓል ሀ መስቀል ወይም መ የአብዮት በዓል ነው? በትክክል መልሰዋል። መስከረም ሁለት ቀን ይከበር ነበር የአብዮት በዓል። በጣም ጥሩ። አሁን የመጀመሪያው ዙር የመጨረሻ ጥያቄ ላይ ነው ያለሽው። እሺ ይሄን ጥያቄ ከመለሽ የ500 ብር ተሸላሚነትሽን አረጋግጠሽ ማለት ነው። አሁንም ከሶስት ትክክል ካልሆኑ ምርጫዎች ውስጥ አንዱን አውጣልኝ የሚለውን የማትወጂውን ምርጫ መጠቀም ትችያለሽ። እሺ አምስተኛ ጥያቄ ኬሻን፣ ጆኒያን፣ ፍራሽን እና የመሳሰሉትን ለመስፋት የሚያገለግልና በመርፌ ቅርጽ የተሰራ ረዘምና ወፈር ያለ መስፊያ ምን ይባላል? ሀ ወስፌ ለ ኪሮሽ ሐምሩሃ ሴንቲ መ መዋጥ። ኦኬ ሀ ወስፌ
መጨረሻ መልስ? መጨረሻ መልስ። ኬሻን ጆንያን ፍራሽንና የመሳሰሉትን ለመስፋት የሚያገለግልና በመርፌ ቅርጽ የተሰራ ረዘምና ወፈር ያለ መስፊያ ምን ይባላል? ሳምራዊት መልሱ ሀ ወስፌ ብላለች። አሳሰበ? በጣም አሳሰበ። እንግዲህ ምን ይያላችሁ? ወስፌ፣ ኪሮሽ፣ ሴንቲ፣ መዋጥ? መዋጥ የሆነ ቀል የቀልቃል ነው የሚያስለው የቱል የቱል ነገር አይመስልም። በጣም በሚገርም ሁኔታ መልሱ መዋጥ ነው። ለጥቂት አብልጦሻል። በጣም ግሩም። እናመሰግናለን ሳማ። ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ከኤቢኤስ ቴሌቪዥን የተዘጋጀ የሚቀርብላችሁን የእንቆቅልሽ የጥያቄና መልስና የመዝናኛ ዝግጅታችን ነው። እንግዲህ በዛሬዎቹ ጥያቄዎችም እየተዝናናችሁ እየተማራችሁ በየቤታችሁና በያላችሁበት ቦታ ከቤተሰብ ከወዳጅ ከዘመድ ጋር አብራችሁን እንደቆያችሁ እርግጠኞች ነን። ሳምንት በሌላ ጥያቄና ከሌሎች ተወዳዳሪዎች ጋር በድጋሚ እንጠብቃችኋለን። እስከዛው መልካም ሳምንት። ታንክ ዩ።